ሰላም ተማሪዎች እንዴት ናችሁ? ቸርነት ነኝ። ዛሬ ደግሞ በማቴማቲክስ ግሬድ 12 ቻፕተር 2 ኢንትሮዳክሽን ቱ ሊሚት ኤንድ ኮንቲኒቲ በሚል ተገናኝተናል። እንግዲህ በዚህ ቻፕተር ብዙ የምናያቸው ነገሮች አሉ። ፈተና ላይም ብዙ የሚመጡ ጥያቄዎች ስላሉ በጥሞና እንድትከታተሉኝ እየጋበዝኩኝ ላይክ በማድረግ ኮሜንት በማድረግ እንዲሁም ደግሞ ቤተሰቦች ያለናችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን አዳዲስ መረጃ ስንለቅ እንዲደርሳችሁ አዳዲስ ቪዲዮዎችን ስንለቅ እንዲደርሳችሁ የደውል ምልክቷን ይጫኑ። እንግዲህ አሁን ወደ ዋናው ሐሳብ እገባለሁ። እንግዲህ ሊሚት ኦፍ ሲኩዌንስ ነው ዛሬ የምናየው። ሊሚት ማለት ምን ማለት ነው? ሊሚት ማለት ቀጥታ ትርጉሙ ገደብ ሲሆን በማቴማቲክስ ምን ማለት ነው? In mathematics, a limit is the value that a function or a sequence approaches as the input or index approaches some value. ምን ማለት ነው? በምንሰጠው ኢንፑት ፈንክሽን ወይንም ደግሞ ሲኩዌንሳችን ወደ ሆነ ቁጥር እንዲጠጋ የሚያደርግልን ነው ማለት ነው። ለምሳሌ f of x equals x plus 2 ቢሆን እና የተጠየቁት ደግሞ lim x approaches to 1 f of x ብባል ይሄኛውን ፈንክሽን ኢንፑት ለዚህኛው ፈንክሽን ኢንፑትን ስንት አድርግ እያለኝ ነው? 1 እንዴት ነው ማደርገው? lim x approaches to 1 f of x ስንት ነው? x plus 2። አሁን እንግዲህ በዚህ ምንድነው ማደርገው ማለት ነው? በx ቦታ አንድ ተካልኝ እያልኩት ነው። ወደ ሆነ ቁጥር አፕሮች እንዲያደርግልኝ ነው የሚያደርገው። አሁን በኤክስ ቦታ አንድ ስተካ 1 plus 2 equals 3 ይሆነልኛል ማለት ነው። ስለዚህ በማቴማቲክስ ሊሚት ኦፍ ሲኩዌንስ ማለት በምንሰጠው ኢንፑት ሲኩዌንሳችን ወደ ሆነ ቁጥር እንዲጠጋ የሚያደርግልን ነው ማለት ነው። እንግዲህ በሚቀጥለው ደግሞ አፐር ባውንድ እና ሎወር ባውንድ ኦፍ ሲኩዌንስ የሚል እናያለን። አፐር ባውንድ ሎወር ባውንድ ኦፍ ሲኩዌንስ ባለፈው ሲኩዌንስ በቻፕተር 1 ላይ ምን እንደሆነ አይተናል። ለምሳሌ የሲኩዌንስ ጀነራል ተርም ይሄ ነው። ዶሜኑ ምንድነው ብለናል? ሴት ኦፍ ፖዚቲቭ ናቹራል ነምበርስ ብለናል። ወይም ደግሞ n starts from 1 to infinity ብለናል። እንግዲህ አሁን ቀጥታ ትርጉም አፐር ባውንድ ማለት እና ሎወር ባውንድ ማለት በፊት ለፊት በኩል ያለው ገደብና በስተኋላ በኩል ያለው ገደብ ማለት ነው። ለምሳሌ m is upper bound of an ብንል እና ደግሞ n is lower bound of an ብንል ይሄ ማለት ሎወር ባውንዱ ምንድነው? n ነው። n ናችን እዚህ ጋር ያለችው less than or equal to m እዚህ ጋር n less than or equal to an less than or equal to m። እንግዲህ ይሄኛው ምንድነው? እችኛቷ ምንድነች? ሎወር ባውንድ ማለት ነች። እችኛቷ ሎወር ባውንድ ነች። እችኛቷ ደግሞ ምን ማለት ነች? አፐር ባውንድ ማለት ነች። አፐር ባውንድ ማለት ነች። ለምሳሌ ይሄኛውን እንውሰድ። an equals 1 over n የሚለውን ብንወስድ ሁሉ ጊዜ ከስንት ነው የምንነሳው? ከአንድ እስከ ኢንፊኒቲ ነው የምንሄደው። አሁን አንድን ሳስገባ ምንድነው የሚሆንልኝ? 1 ሁለትን ሳስገባ 1 over 2 3ን ሳስገባ 1 over 3 ፕላስ እያለ ኢንፊኒቲን ሳስገባ ደግሞ 1 over ኢንፊኒቲ or 1 over large number ሲሆን approach to 0 ነው የሚያደርግልኝ ማለት ነው። ወደዚህ ሄደልኝ። እዚች ጋር ልትገነዘቡት የሚገባው ነገር እዚህ ጋር n ቦታ ኢንፊኒቲ ስላስገባው less than or equal n ቦታ ኢንፊኒቲ ስላስገባው ነው 0 የመጣችልኝ። ስለዚህ ምንድነው ማደርገው? የቱ ነው ላርጅ ነምበር? ይሄኛው ነው። ከሁሉም ይበልጣል ላርጅ ነምበር እቺ ነች፣ ትንሿ ደግሞ እቺ ነች። ስለዚህ 0 less than an less than
ኦር ኢኳል ቱ 1 አልኩ። ለምንድነው እዚህ ጋር ሌዛን ያደረኩት? ለምንድነው እዚህ ጋር ያደረኩት? እዚህ ቀጥታ ኤግዛክት ነምበር ስለተካውበት ነው። ኤግዛክት ነምበር ማለት ከ1 ጀምሮ 1 2 3 ያልኩ። በዚህ ቦታ ግን ኢንፊኒቲን የተካውበት ኤግዛክት ሳይሆን አፕሮች የሚያደርግልኝ እናት ስላስገባው ዜሮን አያጠቃልልም እላለሁ ማለት ነው። ስለዚህ አሁን በዚህ ጊዜ እቺኛቷ ምን ማለት ነች? ሎወር ባውንድ ነች። እቺኛቷ ማለት ደግሞ አፐር ባውንድ ነች ማለት ነው። አሁን በዚህ ጊዜ አሁንም ልናየው ፈተና ላይ ልንጠየቅ የምንችለው ነገር አለ። ምንድነው ልንጠየቅ የምንችለው? ሴት ኦፍ ሎወር ባውንድን አውጡልኝ ብንባል ሴት ኦፍ ሎወር ባውንድ፣ ሴት ኦፍ አፐር ባውንድ፣ ሴት ኦፍ አፐር ባውንድ አሁን ሴት ኦፍ ሎወር ባውንድ እና ሴት ኦፍ አፐር ባውንዱን አውጡልኝ ቢባል እንዴት ነው የማደርገው? በዚህ ጊዜም በጥሞና እንድታዩኝ ምንድነው የማደርገው? የሆነ ኬ የሚባል ነምበር አለ እንበል። ይሄኛው ኤሌመንትስ ኦፍ ሪል ነምበር ነው። ኤሌመንትስ ኦፍ ሪል ነምበር ነው። በዚህ ጊዜ ታዲያ ሴት ኦፍ አፐር ባውንድ የምንለው ከዚህ ወደዚህ ያለው ማለት ነው። ከዚህ ወደዚህ ያለው ደግሞ ሴት ኦፍ ሎወር ባውንድ ይባላል። ስለዚህ አሁን ጄኔራል ተርሙ እዚች ጋር እንዴት አድርገን የሰራነው? ኤም ኢዝ አፐር ባውንድ ኦፍ ኤኤን ከሆነ ኤን ደግሞ ሎወር ባውንድ ኦፍ ኤኤን ከሆነ ምን ብለናል? ኤን ኢዝ ሌስ ዛን ኦር ኢኳልስ ኤኤን ሌስ ዛን ኦር ኢኳልስ ኤም ብለናል። አሁን እንግዲህ ሴት ኦፍ ሎወር ባውንድን አውጡ ከተባልኩኝ ምንድነው የማደርገው? የሆነ ነምበር ኬ አለ ብለናል። ኬ ኤሌመንትስ ኦፍ ሪል ነምበር ነው ብለናል። እንግዲህ ምንድነች እቺኛይቷ? እቺ ኬ ኤሌመንትስ ኦፍ ሪል ነምበር ነች። ስለዚህ ሴት ኦፍ ሎወር ባውንድን አውጡልኝ ከተባለ ምንድነው የምናደርገው? ኬ ሌስ ዛን ኦር ኢኳልስ ኤን። ሴት ኦፍ አፐር ባውንድን አውጡልኝ ከተባለ ኤም ሌስ ዛን ኦር ኢኳልስ ኬ ወይም ደግሞ ኬ ግሬተር ዛን ኦር ኢኳልስ ኤም ማለት ነው። እቺን ያዙልኝ። አሁን በዚህ ጋር ላስረዳችሁ ነው። አሁን ሴት ኦፍ ሎወር ባውንድ አውጡልኝ ከተባለ ምንድነው ማድረግ ማለት ነው? ኬ ሌስ ዛን ኦር ኢኳልስ 0 ይሄው እዚህ ጋር። አፐር ባውንዱን ደግሞ የዚህኛውን አውጡልኝ ከተባለ እንዴት ነው ማውጣው ማለት ነው? ኬዝ ግሬተር ዛን ኦር ኢኳልስ 1። ስለዚህ ሴት ኦፍ አፐር ባውንድ ነው ማውጣት እችላለሁ ከዚህ ጋር እንዴት አድርጌ 0 -1 -2 -3 እያለ ወደዚህ። ይሄ ምንድናቸው? ሴት ኦፍ ሎወር ባውንድ ይባላሉ። ይሄኛው ደግሞ 1 2 3 4 እያለ ይቀጥላል። ይሄ ደግሞ ምንድነው? ሴት ኦፍ አፐር ባውንድ ይባላል ማለት ነው። ስለዚህ እነዚህ ነገሮች በደንብ እንድትይዟቸው በዚህኛው ጊዜ ደግሞ የምናየው ምንድነው? ሊስት አፐር ባውንድ እና ግሬተስት ሎወር ባውንድ ነው የምናየው። አሁንም እዚህ ውስጥ ኤን ጀነራል የሆነ ተርም አለኝ። ኤን ስታርትስ ፍሮም 1 to ኢንፊኒቲ ነው። አሁን ኤሙ ምንድነው ብለናል? ኤም አፐር ባውንድ ከሆነ ኤን ደግሞ ሎወር ባውንድ ከሆነ እንዴት ነው የምናስቀምጠው ያለው? ኤን ሌስ ዛን ኦር ኢኳልስ ኤኤን ሌስ ዛን ኦር ኢኳልስ ኤም። አሁን እንግዲህ በዚህ ላይ የምናየው ምንድነው? አሁን የሆነ ኬ ነምበር አለ ብለናል። ይሄ ኬ ነምበር ኤሌመንትስ ኦፍ ሪል ነምበር ነው ብለናል። ታዲያ ምንድነው የምናደርገው? መጀመሪያ ምንድነው ሴት ኦፍ ሎወር ባውንድን አገኛለሁ ማለት ነው። ሴት ኦፍ ሎወር ባውንድ ማለት ምን ማለት ነው? ኬ ሌስ ዛን ኦር ኢኳልስ ኤን። ከዚህ ይሄኛው ሎወር ባውንድ ነው። ሴት ኦፍ ሎወር ባውንድ የሚባሉት ደግሞ ከዚህ ወደዚህ ያሉት ወደ ሌፍት ያሉት ማለት ነው። በዚህኛው ደግሞ ይሄኛው አፐር ባውንድ ነው። ሴት ኦፍ አፐር ባውንድ ማለት ደግሞ ከዚህ ወደዚህ ያሉት ማለት ነው። ያ ማለት ምን ማለት ነው? እዚች ጋር ኬ ያለች እዚህ ጋር ኬ ኢዝ ግሬተር ዛን ኦር ኢኳልስ ኤም ይሆናል ማለት ነው። እቺን እንዳትረሱ። እንግዲህ አሁን ደግሞ ምንድነው የምናየው? ሊስት አፐር ባውንድ እና ግሬተስት ሎወር ባውንድ። መጀመሪያ
መጀመሪያ በደንብ እንዲገባችሁ አፐር ባውንድ የትኛዋ ናቸው? አሁን ለምሳሌ እዚህ ጋር አፐር ባውንድ የትኛው ነው? ይሄኛው ነው አይደል? ኤም አፐር ባውንድ ነው። ሊስትን የተባልኩት ትንሹ ማለት ነው። ወደዚህ አሁን ከዚህ ወደዚህ የሚሄዱት ወደ ራይት ሳይድ የሚሄዱት ብዙ ይሄን ኤምን የሚበልጡ ቁጥሮች ናቸው። ስለዚህ ሊስት አፐር ባውንድ የምትሆነው የትኛው ነች ማለት ነው? እችኛይቷ ነች ማለት ነው። አሁንም ልድገምላችሁ ግልጽ እንዲሆንላችሁ። አፐር ባውንድ የትኛው ነው? ይሄኛው ነው አፐር ባውንድ። ከዛ ከስሙ ራሱን ለየዋለን። አፐር ባውንዱን ካወቅን በኋላ ሊስት አፐር ባውንድ ምንላት ደግሞ እችኛይቷን ነው ማለት ነው። እችኛይቷ ሊስት አፐር ባውንድ ነች ማለት ነው። እዚህ ጋር ደግሞ ስንመጣ ከዚህ ከኤን ወደዚህ ስንሄድ ምንድነው እየቀነሰ ነው የሚመጣው። ቱ ዘ ሌፍት ሳይድ ስንሄድ እየቀነሰ ነው የሚመጣው። እሺ ይሄኛው ሎወር ባውንዱን እንደሆነ አውቄያለሁ። ይሄውና ሎወር ባውንድ። ግን ከሎወር ውስጥ ትልቁ የትኛው ነው? ግሬተስት እያለኝ ነው። ይሄኛው ነው ማለት ነው። ለምን ወደዚህ ሲሄድ እየቀነሰ ስለሚመጣ ይሄኛው ምን ይሆንልኛል ማለት ነው? እችኛይቷ ምን ትሆናለች ማለት ነው? ግሬተስት ሎወር ባውንድ ትሆንልኛለች። እችኛይቷ ደግሞ ሊስት አፐር ባውንድ ትሆንልኛለች ማለት ነው። ለምሳሌ ቀደም ይሄን አይተን ነበር። ኤኤን ኢኳልስ 1/n ለሚለው ምን እንዴት አድርገን ነው የወሰድነው? አንድን ስናስገባ እንዲህ አድርጋችሁ ማስቀመጥ ይችላችሁ። 1/n n starts from 1 to infinity። ከዛም ደግሞ 1 ስናስገባ ምን እንደሚሆነው 1፣ 2 ስናስገባ 1/2፣ 3 ስናስገባ 1/3፣ 4 ስናስገባ 1/4፣ 5 ስናስገባ 1/5 እያለ ይቀጥላል። ወዴት ነው የሚቀጥለው? እስከ የት ድረስ ነው የሚቀጥለው? ኢንፊኒቲ ሳስገባ ወይ ላርጅ ነምበር ሳስገባ ወደ 0 ነው አፕሮች የሚያደርግልኝ። ይሄው 0 አስገባ ማለት ነው። እንግዲህ አሁን ይሄንን ኮንክሉድ ማድረግ እንችላለን። ትንሹ ቁጥር የትኛው ነው? 0 0 less than 1/n less than 1 less than or equal to ኤግዛክት ነምበሯ 1ን ስላስገባው ይሄኛው ግን አፕሮች ያደርግልኛል ብዬ ኢንፊኒቲ ሳስገባ ወደዚህ አፕሮች ያደርግልኛል ብዬ ስላሰብኩኝ ወይም ያስገባውት እንደዛ ስለሆነ ምንድነው የሚሆነው ነው? 0 less than ነው የሚሆነው። ታዲያ እቺኛቷ ምንድነች? አሁን ሴት ኦፍ ሎወር ባውንድ ከተባልኩኝ ከዚህ ወደዚህ ነው የሚሄደው። ሴት ኦፍ አፐር ባውንድ ከተባለ ወደዚህ ነው የሚሄደው። ስለዚህ እቺኛቷ ምንድነች ማለት ነው? አሁን እቺ አፐር ባውንድ እንደሆነ ካወቅኩ ከዚህ ወደዚህ ሄድ እየጨመረ ነው የሚሄደው። ስለዚህ እቺኛቷ ምን ትሆናለች ማለት ነው? ሊስት አፐር ባውንድ ትሆንልኛለች። እቺኛቷ ደግሞ ምን ትሆናለች ማለት ነው? ወደዚህ በኩል እየቀነሰ ስለሚሄድ ይሄኛው ይበልጣል። ስለዚህ ምን ይሆናል? ግሬተስት ሎወር ባውንድ ይሆንልኛል ማለት ነው። አሁን በቀላሉ እንደዚህ አድርጌ ላስረዳችሁ ሞክሬያለሁ። እናንተ ደግሞ በደንብ መጽሐፍም ላይ ኤክሰርሳይዝ ስላለ እንድትሰሩ ያልገባችሁን አሁንም መጨረሻ ላይ ጂሜል አካውንታችን እናስቀምጥላችኋለን። እዛ ላይ መጠየቅ ትችላላችሁ። ኮሜንት ላይ ማስቀመጥ ትችላላችሁ። ሐሳባችን በደንብ እንድትረዱት ነው። ባጭር ሳትለፉ እንድትረዱት ነው። ወደ ቀጣዩ እንለፍ። በዚህ ጊዜ ደግሞ ፊው አፐር ባውንድ እና ሎወር ባውንዶችን ኤግዛምፕል ነው ያለ እንትን ነው እናያለን። ለምሳሌ እቺኛቷ ምንድነች? መጀመሪያ ላይ ያለችው እቺኛቷ -1 the power of n over n። አሁን እንግዲህ ምንድነው ብለናል? ከn ከአንድ ነው የሚጀምረው እስከ ኢንፊኒቲ። አሁን 1ን ስናስገባ እንዴት ነው የሚሆነው? 1ን ስናስገባ -1 the power of 1 -1 over 1 -1 ይሆንልኛል። 2 ሳስገባ ደግሞ ፖዚቲቭ 1 ይሆንልኛል። ምክንያቱም ኔጌቲቭ 1 ስኩዌር ሲሆን 1 ስለሚሆን ኦቨር 2። 3ን ሳስገባ ደግሞ እንደሚሆነው -1 ኦቨር 3 ምክንያቱም -1 ኪዩብ ሲሆን ኔጌቲቭ ስለሚሆን እያለ ወዴት ነው የሚሄድልኝ ይሄ ነገር? -1 the power of infinity ሳደርገው ኦቨር ኢንፊኒቲ ለላርጅ ነምበር ኔጌቲቭም ይሁን ፖዚቲቭ ይሄኛው ይመጣል። ኢንፊኒቲ ሳስገባ ለላርጅ ነምበር ሲካፈል ወደ 0 ነው የሚጠጋልኝ። ስለዚህ አሁን ይሄንን ገደቡን ማወቅ ይችላል። እንዴት አድርጌ 0 አሁን እንግዲህ ምንድነው የማደርገው ማለት ነው? አሁን እዚህ ጋር 0 less than ይሄኛው እንግዲህ አፕሮች ያደረገው ስለሆነ 0 less than ብዬ ነው የምነሳው። ለምን ወደ ኢንፊኒቲ አፕሮች ያደርግልኝ ነው እንጂ ኤግዛክት ነምበር አስገብቼ አይደለም 0 ያገኘሁት። ስለዚህ -1 the power of n over n less than or equal to ትልቁ ደግሞ የትኛውን የሚሆንልኝ 1/2 ነች የምትሆንልኝ ማለት ነው።
አሁን እንግዲህ ይሄኛው ምንድነው የሚሆነው? እቺኛይቷ ምንድነው የምትሆነው? upper bound። እቺኛይቷ ምንድነው የምትሆነው? lower bound። ግን ታዲያ እዚህ ጋር ከዚህ ወደዚህ ሲሄድ ምንድነው ብለናል? set of lower bound ነው ብለናል። set of lower bound ነው። እዚህ ከዚህ ወደዚህ ሲሄድ ደግሞ ምንድነው ብለናል? set of upper bound ነው ብለናል። ይሄው set of upper bound ከ1/2 ወደዚህ ያለው ሁሉ set of upper bound ነው ማለት ነው። ይሄው እዚህ ጋር አለልኝ። set of lower bound ደግሞ ከ0 ወደዚህ ያለው ነው ማለት ነው። ይሄው ከዛ ግን አሁን greatest lower bound greatest lower bound እና least upper bound አውጡልኝ የሚባል እንዴት አድርጌ ነው ማውጣው ማለት ነው? እዚህ ጋር እቺ ምንድነች? upper bound ሁና ምን ሆነች? እቺኛ ትንሿ ነች። የupper bound ትንሿ እቺ ምንድነች ማለት ነው የምትሆነው? 1/2 ትሆንልኛለች ማለት ነው። የግሬተስት ሎወር ባውንድ ደግሞ ትንሹ ስንት ነው የሚሆንልኝ? ከ0 አሁን ሎወር ባውንዷች ነች። ግን ምንድነው የማደርገው? ትንሹ ስንት ነች ማለት ነው የምትሆንልኝ? -1 ለምን 0ን አታጠቃልልም እዚህ ጋር 0ን ስለማታጠቃልል ከዚህ ወደዚህ ያለው ምንድነው ማለት ነው? ከዚህ ወደዚህ ሲሄድ ኔጌቲቭ ነምበር ወይም ደግሞ ትንንሾችን ቁጥር ነው ማገኘው። ስለዚህ እዚህ ጋር -1 ትሆናለች። እኛቷ ደግሞ 1/2 ትሆንልኛለች ማለት ነው። ወደሚቀጥለው ስንሄድ ደግሞ ይሄ ደግሞ ሁሉንም የያዘ ነው። አሁንም እዚህ ጋር ለምሳሌ እኛቷን አይተን ነበረ። ምንድነች እቺ? እንዲህ አድርጌ መጻፍ ቻለው 1/n n starts from 1 to infinity ባደርግ 1 ሳስገባ 1 2 ሳስገባ 1/2 3 ሳስገባ 1/3 እያለ ለላርጅ ነምበር ሳካፍለው ወደ 0 ነው የሚሄድልኝ ማለት ነው። ወደ 0 ነው የሚሄድልኝ። ታዲያ በዚህ ጊዜ ምንድነው የማደርገው ማለት ነው? አሁን ይሄንን ማውጣት እችላለሁ። እንዴት አድርጌ ነው የማውጣው? እቺኛው ትንሿ ነች። ስለዚህ 0 አፕሮች ያደርግልኛል ያልኩ ስለሆነ ኤግዛክት ነምበር ሳላስገባው ላርጅ ነምበር ወይ ስለተነሳ 0 less than 1/n less than or equals 1። አሁን እዚህ እቺኛቷ ምንድነች ማለት ነው? አፐር ባውንድ ነች። እቺኛቷ ደግሞ ሎወር ባውንድ ነች። ከዚህ ወደዚህ ሲሄድ ምንድነው ማገኘው? ሴት ኦፍ ሎወር ባውንድ ነው። ከዚህ ወደዚህ ሲሄድ ደግሞ ሴት ኦፍ አፐር ባውንድ ነው ማገኘው ማለት ነው። እዚህ ጋርም እንደዚህ ያስቀምጣቸዋል። ፈርስት ፊው ተርምስ ሲልና እነዚህ ከዘረጋ በኋላ ምንድነው የሚያደርገው? አሁን ሊስት አፐር ባውንድ እንግዲህ ከነዚህ ውስጥ ትንሹ የትኛው ነው? አሁን ትንሹ የትኛው ነው? ይሄኛው አይደለም 0 ትንሿ ነች። ስለዚህ ምንድነው ማደርገው ማለት ነው? እቺኛቷ ምንድነች? ግሬተስት ሎወር ባውንድ ስንት ነች? 0 ትሆንልኛለች ማለት ነው። ሊስት አፐር ባውንድ ደግሞ ስንት ትሆናለች ማለት ነው? 1። ያው እዚህ ጋር ልክ እንደዚህ አድርጎ ያስቀምጣል። የዚህኛውንም ብናይ የማይነስ1ን ብናይ የፈለግነው ነገር ፓወሩን -1 ፓወሩን 1 2 እያደረግ ብንሄድ -1 1 -1 1 እያለ ነው የሚሄደው። ስለዚህ በየት በኩል የሚገደበው ማለት ነው? -1 less than or equals -1 the power of n less than or equals 1 ነው። ስለዚህ እቺኛቷ ምንድነች? አፐር ባውንድ ነች። እቺኛቷ አፐር ባውንድ ነች። እቺኛቷ ደግሞ ሎወር ባውንድ ነች። ግን እቺኛቷ ምንድነች ማለት ነው? ግሬተስት ሎወር ባውንድ ነች። ይሄኛው ደግሞ ምንድነው ማለት ነው? ሊስት አፐር ባውንድ ነች። እቺኛቷ ሎወር ባውንድ ነች። ግሬተስት ሎወር ባውንድ ነች። ሎወር ባውንድ ሴት ኦፍ ሎወር ባውንድ ብንባል ከዚህ ወደዚህ ያሉትን ነው የምጠቅሰው ማለት ነው። ሴት ኦፍ አፐር ባውንድ ከተባለ ደግሞ ከዚህ ወደዚህ ነው የምጠቅሰው ማለት ነው። አፐር ባውንድ ሆኖ ሊስቱ የትኛው ነች? እቺ ነች ማለት ነው። ሎወር ባውንድ ሆኖ ግሬተስቱ የትኛው ነው ማለት ነው? እቺኛቷ ነች ማለት ነው። ልክ እንደዚህ እያደረግን ሌሎችንም እንሰራለን ማለት ነው። ሌላኛው ደግሞ ሞኖቶኒክ ሲኩዌንስ ነው። ሞኖቶኒክ ሲኩዌንስ ማለት ምን ማለት ነው የሚለው ምንድነው? ላይ ሲኩዌንስ is said to be monotonic or monotone sequence if either increasing or decreasing። የተሰጠን ሲኩዌንስ ይሄ ሲኩዌንስ an
n starts from 1 to infinity ኢንክሪዝ የሚያደርግ ከሆነ ይሄ ነገር አንድን ሳስገባ ሁለትን ሳስገባ ሶስትን ሳስገባ እየጨመረ የሚሄድ ከሆነ ወይም ደግሞ እየቀነሰ የሚሄድ ከሆነ ሞኖቶኒክ ሲኩዌንስ ስለሆነው ማለት ነው። ግን የሆነ ቦታ እስከሆነ ቦታ ይጨምርና የሆነ ቦታ እንደገና የሚቀንስ ከሆነ ነን ሞኖቶኒክ ሲኩዌንስ ነው የምንለው። ሞኖቶኒክ ሲኩዌንስ ማለት ምንድነው? ሲኩዌንሲ እየጨመረ የሚሄድ ኢንክሪዝ እያደረገ የሚሄድ ወይም ደግሞ ዲክሪዝ እያደረገ የሚሄድ ከሆነ ሞኖቶኒክ ሲኩዌንስ ነው ብለዋለሁ ማለት ነው። እንግዲህ አሁን እቺኛቷ ሲኩዌንስ አለችን እንበል። ይሄ ሲኩዌንስ ኢንክሪዚንግ ሲኩዌንስ ነው ከተባለ ምንድነው? a1 ሳስገባ a2 ሳስገባ a3 ሳስገባ ማገኛቸው ዋጋ ይሄኛው ከዚህኛው ይበልጣል ማለት ነው። ያ ማለት an is less than or equals an plus 1 በቃ ይሄኛውን 1 ሳስገባውን 1 እሺ a1 ሆነልኝ less than or equals እዚህ ጋር ደግሞ 1 ሳስገባ a2 ይሄኛው ከዚህኛው ማነስ አለበት። እየጨመረ የሚሄድ ከሆነ ይሄኛው ከዚህኛው ማነስ አለበት፣ ይሄኛው ደግሞ ከዚህኛው ማነስ አለበት። እንዲህ እየጨመረ መሄድ አለበት ማለት ነው። በዚህ ጊዜ ታዲያ ሁለት ነገር አለ። ምን የሚባል ነገር አለ? ስትሪክትሊ ኢንክሪዚንግ እና ኢንክሪዚንግ ሲኩዌንስ አለ። ኢንክሪዚንግ ሲኩዌንስ ማለት if a1 is less than or equals a2 less than or equals a3 less than or equals a4 እያለ የሚሄድ ከሆነ ይሄኛው ምንድነው? ኢንክሪዚንግ ሲኩዌንስ ነው ብለዋለሁ። ስትሪክትሊ ኢንክሪዚንግ ብመለው ግን a1 less than a2 less than a3 less than a4 እያለ የሚሄድልኝ ከሆነ ነው ማለት ነው። በዚህ ጊዜ ምንድነው? ይሄኛው ስትሪክትሊ ኢንክሪዚንግ ነው። ይሄኛው ደግሞ ምንድነው? ኢንክሪዚንግ ሲኩዌንስ ነው ማለት ነው። ለምሳሌ ባለፈው አሁን ፋቦናሲ ሲሪስ ምንድነው? 1 1 ከዛስ 2 ከዛስ 3 ከዛስ 5 ከዛስ 8 እያለ ነው የሚሄደው። አሁን ይሄ ምንድነው? ስትሪክትሊ ኢንክሪዚንግ አይደለም። ምክንያቱም a1 is less than or equals a2 ስለሆነ a1 አንድ ነው a2 ደግሞ አንድ ነው፣ እኩል ሊሆን ይችላል። ስለዚህ ይሄ ኢንክሪዚንግ ሲኩዌንስ ነው ማለት ስትሪክትሊ አይደለም። ስትሪክትሊ መባል a1 less than a2 less than a3 እየሆነ መሄድ አለበት ማለት ነው። በመቀጠል ደግሞ ዲክሪዚንግ ሲኩዌንስ ማለት ደግሞ አሁን ምን ማለት ነው? እየቀነሰ የሚሄድ ማለት ነው። እየቀነሰ የሚሄድ a1 is greater than or equals a2 greater than or equals a3 greater than or equals a4 ይሄ ዲክሪዚንግ ሲኩዌንስ ነው። ስትሪክትሊ ዲክሪዚንግ የሚለው ግን ምንድነው? a1 less than a1 greater than ይሄኛው a1 greater than or equal to a2 a2 greater than or equal to a3 a3 greater than or equal to a4 ነው። በዚህኛው ይሄ እንግዲህ ምንድነው? ዲክሪዚንግ ሲኩዌንስ ነው። በዚህኛው ጊዜ ግን ስትሪክትሊ ዲክሪዚንግ ሲኩዌንስ ከሆነ ምንድነው? a1 is greater than a2 greater than a3 greater than a4 እያለ መሄድ አለበት ማለት ነው። እስኪ ምሳሌ እናያለን። እሺ በዚህ ምሳሌ እንግዲህ በዚህ ምሳሌ ምንድነው? እቺኛይቷ 3 minus 1 over n ስትሪክትሊ ኢንክሪዚንግ መሆኑን ሾው አድርግ ነው የሚለኝ። ይሄኛውን እንዴት አድርጌ መጻፍ እችላለሁ? 3 minus 1 over n starts from 1 to infinity ልና አንድን አስገባ። ለምሳሌ አንድን ሳስገባ ምንድነው የሚሆንልኝ? 3 minus 1 over 1 ሁለተኛውስ ምንድነው የሚሆንልኝ? 3 minus 1 over 2 በሶስተኛው 3 ሳስገባ 3 minus 1 over 3 አሁን አያችሁ ምንድነው የሚሆንልኝ? 3 minus 1 እሺ ከዛ 3 minus 1 over 2 እሺ 3 minus 1 over 3 አሁን አንድ ነገር ነኝ። ይሄኛው እቺኛው the same ስለሆነች ተዋት። የትኛውን እንዲህ ያለ ነው የሚቀጥለው? እቺኛቷን ነው የምናየው። እቺኛቷ እየጨመረች ሄደች ወይስ እየቀነሰች ሄደች? እዚህ ጋር አንድ ነበረች፣ እዚህ ጋር ግማሽ፣ ከዚህ ጋር ከግማሽ አነሰች እያለች ኢንፊኒቲ ሳስገባ ወደ ስንት ነው አፕሮች የሚያደርግልኝ? ወደ 3 ነው። ለምን? 1 over n ኢንፊኒቲ ወይም ለላርጅ ነምበር ስናካፍለው ስንት ይሆንልኛል ማለት 0 ይሆንልኛል። 0 እዚህ ጋር 3 ያለችኝ ከቱ ጀምሮ ወደ 3 ምን እያደረገ ኢንክሪዚንግ። ስለዚህ ይሄ ነገር ምንድነው ማለት ነው? ስትሪክትሊ ኢንክሪዚንግ ነው ማለት ነው። ለምን? a1 is less than a2 less than a3 እያለ ስለሚሄድ ማለት ነው።
ስለዚህ ይሄ ምንድነው strictly increasing ነው እንለዋለን ማለት ነው በዚህ ጊዜ ደግሞ የምናየው convergence property of sequence convergence ማለት ሂዶ ወደ ሆነ ቁጥር ይጠጋልኛል ነው approach ያደርግልኛል ነው በአጠቃላይ የተሰጠኝ ሲኩዌንስ ኮንቨርጅ አደረገ ማለት ሂዶ ወደ ሆነ ቁጥር ይጠጋልኛል ማለት ነው ዳይቨርጅ ማለት ደግሞ ማለቂያ የለውም ኮንቲኒየስ ነው ይሄዳል ኢንፊኒቲ ነው ማለት ነው ስለዚህ በዚህ ጊዜችን ሾው አድርግልኝ ነው ወደ ሆነ ቁጥር መሄዱን ሾው አድርግልኝ ነው እቺኛቷን በቀላል መንገድ አሳያችኋለሁ ወይም ደግሞ ሙሉ ይሄንን ቻፕተር ከተረዳችሁት በቀላሉ እንደዚህ አይነት ነገር ጥያቄ ለመስራት ቀላል ይሆንላችኋል እሱን አሁን ላሳያችሁ n plus 1 over 2n plus 3 n starts from 1 to infinity level አሁን እንግዲህ እቺን በቀላል መንገድ ላስረዳችሁ ሊሚት ልጠቀም ለዚህኛው lim n approaches to 1 n plus 1 to 2n plus 3 አሁን እንግዲህ እቺኛታን ከመስራት በፊት አንድ ሳስገባ ምንድነው የሚሆንልኝ ይሄ ነገር አንድ ሳስገባ 2 over 5 2 over 5 ከዛ 2 ሳስገባ ስንት ነው ይሆነልኝ የሚሄደው 3 over 7 2 ሳስገባ 3 over 7 እያለ ይሄዳል ይሄናውን እስከ ኢንፊኒቲ ድረስ መጨረስ አልችልም ስለዚህ በዚህ መንገድ መጠቀም አለብኝ ማለት ነው as n approaches to infinity lim n approaches to infinity n plus 1 over 2n plus 3 በዚህ ጊዜ ታዲያ ምንድነው የማደርገው በሁለት አይነት መንገድ መስራት እንችላለን እዚህ ጋር በደንብ እናያለን ወደ መሐልም አንደኛውን እንስራው lim n plus 1 over 2n plus 3 ወደ መሐል በደንብ እናያለን እዚህ ጋር n approach to infinity ሲሆን ይሄን ነገር ምንድነው ማደርገው ለትልቅ ፓወር ላለው አካፋለው ትልቅ ፓወር ያለው ደግሞ n ነው እዚህ ጋርና እዚህ ጋር ያለው ተመሳሳይ ግን ትልቅ ፓወር ከሌሎቹ ትልቅ ፓወር ስላላቸው over n over n over n over n ሳካፈል lim n approach to infinity እቺ ምን ትሆናለች 1 plus 1 over n over 2 plus 3 over n አሁን እንግዲህ ኢንፊኒቲ አስገባ በዚህ አሁን እቺ ሊሚት ኦፍ ኮንስታንት ነምበር ኮንስታንት ነው 1 ፕላስ እዚህ ጋር ግን ኢንፊኒቲ ላርጅ ነምበር ሳስገባ 1 ዲቫይድ ባይ ላርጅ ነምበር 0 ይሆንልኛል እዚህ ጋርም 2 plus 3 over large number ሳካፍለው ምክንያቱም n ኢንፊኒቲ ስለሆነ 0 ይሆናል ስንት ሆነ ማለት ነው 1 over 2 ሆነልኝ ማለት ነው 1 over 2 ሆነልኝ ስለዚህ ይሄ ነገር ወዴት ነው ኮንቨርጅ የሚያደርገው ወደ 1 over 2 ነው ማለት ነው አንደኛ ይሄ ነው በዚህኛው ስንሰራ ሁለተኛው መንገድ እንዲሁ ባይናይተን ማወቅ እንችላለን lim n approaches to infinity n plus 1 over 2n plus 3 ይሄኛው n ወደ 0 ምናምን ሳይሆን ወደ ኢንፊኒቲ የሚሄድልኝ ከሆነ የነዚህን ፓወር አይና ፓወራቸው እኩል ከሆነ ኮኤፊሺየንቱ ነው ማለት ነው መልሱ ያው የዚህ 1 ነው ይሄና ይሄ n ዲግሪ 1 ነው ይሄም n ዲግሪ 1 ነው 1 over 2 ይሆንልኛል ማለት ነው ይሄው እንደዚህ 1 over 2 መልሳለሁ ለምሳሌ እንዲህ ቢሆንስ lim n plus 1 over n square plus 3 ቢሆን ደግሞ n approach to infinity ቢሆን ምንድነው የማደርገው የትኛው ዲግሪ ይበልጣል የዚህኛው 1 ነው የዚህ 2 ነው ኦኬ ኦቨር n አለ ማለት ነው ይሄኛው ላርጅ ነምበር ስለሆነ የሚሆነው ምን ወደ ምን ያደርግልኛል ወደ 0 ይሄድልኛል ማለት ነው የላይኛው ይበልጥ ከሆነ ደግሞ ወደ ኢንፊኒቲ ይሄድልኛል ማለት ነው ለምሳሌ lim n approaches to infinity n square over n plus 1 ቢሆን ይሄኛው እንደሚሆነው ዳይቨርጅ ነው የሚያደርግልኝ ምክንያቱም የላይኛው ዲግሪ ከታችኛው ስለሚበልጥ ማለት ነው እንደዚህ አድርገን በቀላሉ እንደዚህ መስራት እንችላለን ማለት ነው ኦኬ ከዚህ ደግሞ ኮንቨርጀንሲ ፕሮፐርቲዎችን ነው የምናየው ኮንቨርጀንሲ ፕሮፐርቲ ኦፍ ሲኩዌንስ ነው አሁን እዚህ ጋር የሚለኝ ምንድነው let an and bn be convergent sequence ነው ኮንቨርጅ ያደርጋሉ an እና ምንድነው bn አለኝ ከዛ ምንድነው ወደ ምንድነው ኮንቨርጅ የሚያደርጉት ነው የተባልኩት lim n tends to infinity an ወደ l ነው ኮንቨርጅ ያደርጋል የተባልኩት b ደግሞ lim bn n approaches to infinity ሲሆን ይሄም ወደ ምንድነው
ወደ ኤም ኮንቨርጅ ያደርግልኛል ከተባልኩ እነዚህኞቹ ሩሎችን ማወቅ አለብን ይጠቅመናል ሊም n tends to infinity an plus bn ይሄ ምንድነው የምናደርገው መከፋፈል እንችላለን ማለት ነው በአዲሽን መከፋፈል እንችላለን እንዴት አድርገን ለብቻ የምናከፋፍለው ሊም n tends to infinity an plus lim bn n tends to infinity አሁን በዚህ ጊዜ ቺ ማለት ምን ማለት ነች l ብለናል l plus lim bn n tends to infinity ደግሞ ምንድን ብለናል m ብለናል ስለዚህ l plus m ይሆናል ሌሎችም ልክ እንደዚሁ ለያይተን ይሄው እዚህ ጋር አንድ ላይ ነበሩ ለያያቸው an minus ቀደም ፕላስ ነበር አሁን ማይነስ ሆነ ምንም አይደለም እቺኛው ወደ ምንድነው ኮንቨርጅ የምታደርገው ወደ l እቺኛው ምንድነው ኮንቨርጅ የምታደርገው ወደ m n minus m ኮንስታንት ነምበር ሲኖር ግን ለምሳሌ lim n tends to infinity 3an ቢሆን እቺኛው እንዴት አድርገህ ማውጣት ይችላል 3 ወደዚህ ማውጣት ይችላል ማለት ነው 3 lim an n tends to infinity ማለት ይችላል ማለት ነው በዲቪዥን ጊዜም ልክ እንደዚሁ መከፋፈል እንችላለን ማለት ነው በስኩዌር ሩት ውስጥም ጊዜ ልክ እንደዚሁ ማድረግ እንችላለን እንዴት ለምሳሌ lim n tends to infinity square root of an አሁን ይሄኛው ምን ማድረግ ይችላል lim ስኩዌር ሩት ውስጥ አስገብቼ lim n tends to infinity an እላለሁ ይሄ ማለት ደግሞ ምንድነው ውስጥ ላይ ወደ ምንድነው ኮንቨርጅ የምታደርገው ወደ l ስለዚህ ይሄው እንደዚህ አድርጌ ቁጭ ማድረግ ይችላል ማለት ነው እስኪ ኤክሰርሳይሶችን እንስራ አሁን ደግሞ ኤግዛምፕሎችን እንስራ እንድትረዱት በቀላል መንገድም ማለት ነው አሁን እቺኛቷ በጣም ቀላል ጥያቄ ነች ግን ለመግቢያ ተጠቅመናለች ምንድነው እቺኛቷ lim solution lim n approaches to infinity 8 plus 1 over n ይሄ ማለት መከፋፈል ይችላል በአሁኑ ህግ ባየነው እንስራ ካለ መከፋፈል ይችላል እንዴት አድርጌ lim n tends to infinity 8 አለኝ plus lim n tends to infinity እዚህ ጋር 1 over n አለኝ limit of constant number ያ constant number ነው የሚሆነው ኦኬ 8 plus በn ቦታ infinity ሳስገባ ምንድነው የሚሆንልኝ 1 over large number ማለት ነው ስለዚህ 0 ይሆነኛል ስለዚህ ምን መጣልኝ 8 በቀላሉ እንደዚህ አድርጌ ማግኘት ይችላል እናንተ ፈተና ላይ ግን እንዲህ መስራት አይተበቀባችሁም ኢንተራንስ ላይ እንዲሁ 8 plus 1 over n ከሆነ 1 divided by large number 0 ስለዚህ 8 ብላችሁ መለስ ትችላላችሁ ማለት ነው በዚህኛው ጊዜም ምንድነው አሁን በነገርኳችሁ መሰረት እንስራው ሶሉሽን ባጭር መንገድ lim n tends to infinity 3n square plus 4n plus 1 over 2n square plus 7 ነው አሁን ትልቁ ዲግሪ ያለው የትኛው ነው ከላይኛው 2 ነው እሺ የዚህኛው 2 ነው የዚህም 2 ነው ስለዚህ ምን መውሰድ ይችላል ኮኤፊሺየንቶችን መውሰድ ይችላል ማለት ነው ስንት ነው ማለት ነው መልሱ በአጠቃላይ 3 over 2 ብዬ መመለስ ይችላል በዛኛው መስራት ይችላል በዚህ መስራት ፈተና ላይ ግን ይሄን ነው የምጠቀመው ይሄንን ኮኤፊሺየንት የምወስደው ግን መቼ ነው n tends to infinity ሲሆንልኝ ማለት ነው እቺኛው ታለበ ልትሉ ይገባል ማለት ነው በዚህ ጊዜ ደግሞ ሶሉሽን እንደዚህ አይነት ጥያቄ ነው ብዙ ጊዜ ፈተና ላይ የሚመጣው እንዴት አድርጌ ነው የምሰራው ይሄኛውን የሚለውን ደግሞ እንዴት አድርገን ነው የምሰራው ይሄኛውን lim n tends to infinity 2 raised to n plus 2 over 3 raised to n minus 3 ነው ምንድነው የማደርገው ይሄ ማለት ምን ማለት ነው መጀመሪያ 2 raised to n times 2 square ነው ለምንድን እንደዚህ የሆነ ታች ክፍል ላይ እንዲህ የሚባል ነገር ተምረናል a the power of m plus n ማለት a the power of m times a the power of n ነው a the power of m minus n ማለትም a the power of m times a the power of n ግን ምን minus n ትሆናለች ማለት ነው እዚህ ጋር ልክ እንደዛ ይሄኛውንም ከፈልኩት ማለት ነው lim n tends to infinity ያለችኝ እዚህ ላይ አሁን እንግዲህ እዚህ ጋር ምንድነው እቺኛውታም 3 raised to n times 3 cube ትኖራለች አሁን ከዛ ምንድነው የማደርገው እነዚህ ኮንስታንት ነምበሮችን ወደዚህ ላውጣ 2 square 4 እቺ ደግሞ እንደምትሆነው 3 minus cube into 2 raised to n over 3 raised to n አለኝ
ምንድነው ማደርገው ይሄኛው ኔጌቲቭ ስለሆነ ወደ ላይ ይሄዳል 4 ታይምስ 3 ኪዩብ ይሆንልኛል። ይሄም ታች ክላስ ላይ እንዲህ ብለን ተምረናል። a the power of minus n ከሆነ 1 over a the power of n ይሆናል። ይሄኛው ወደ ላይ ሲሄድ ምንድነው የሚሆነው ፖዚቲቭ ይሆናል ማለት ነው። ስለዚህ እቺኛቷ ኔጌቲቭ ከሆነች ወደ ላይ ሲሄድ ፖዚቲቭ፣ እቺ ኔጌቲቭ ከሆነች ወደ ላይ ሲሄድ ፖዚቲቭ፣ እቺ ኔጌቲቭ ከሆነች 1 over a the power of n ይሆናል ማለት ነው። ኢንቱ ይሄኛውም ኮመን አለን ፓወሩ ተመሳሳይ ስለሆነ አንዱን ነው ወስዶ 2 over 3 raised to n። አሁን በዚህ ጊዜ ልንገነዘብ የሚገባው ደግሞ ምንድነው ይሄንንም አይተናል a the power of n over b the power of n ከሆነ አንዱን ወስድ እንችላለን a over b the power of n። አሁን እንግዲህ እቺኛቷ ወደ ኢንፊኒቲ ላርጅ ነምበር እየሄደ ሲለ የታችኛው ቁጥር ስለሚበልጥ ከላይኛው በጣም ላርጅ እየሆነ ይሄዳል ማለት ነው። ይሄኛውም ለምሳሌ ይሄ ዘ ፓወር ኦፍ 1 ሚሊዮን ብንለው 3 ዘ ፓወር ኦፍ 1 ሚሊዮን ይሆናል። ይሄኛው ደግሞ 2 ዘ ፓወር ኦፍ 1 ሚሊዮን። ስለዚህ ይሄኛው ትልቅ ስለሆነ ይሄኛው ወደ 0 ይጠጋልኛል ማለት ነው። ይሄኛው ወደ 0 ሲጠጋልኝ 0 ታይምስ ኤኒ ነምበር ደግሞ 0 ነው። እንድቻ አድርጌ ቁጭ አደርጋለሁ ማለት ነው። ወደ ቀጣይኛው እንሂድ። እዚህ ጋር ደግሞ ምንድነው የምናደርገው ይሄኛውንም ልብ ብላችሁ ይሁን ሶሉሽን ምንድነው የማደርገው lim n tends to infinity square root of n square plus 1 minus 1 አለኝ እዚህ ጋር over square root of n square plus 1 አለኝ። አሁን እንግዲህ ይሄኛውን እንዲሁ ማወቅ እንችላለን። እዚህ ውስጥም ያለው ስኩዌር ሩት ውስጥ ያለው n ስኩዌር ነው፣ እዚህ ውስጥም ያለው n ስኩዌር ነው። ኮኤፊሺየንቶችን አካፍለን ማግኘት እንችላለን። ግን እዚህ ጋር ጥንቃቄ ማድረግ አለብን። ለምሳሌ እዚህ ጋር እንደዚህ ቢሆን 4n square plus 1 ቢሆንና over እዚህ ጋር ደግሞ 4n square minus 3 ቢሆን ኮኤፊሺየንቶችን ስል ምንድነው ማለት 4 over 4 ብዬ ብቻ አይደለም ወስደው ምንድነው ይሄኛውን አወጣዋለሁ 2 ይሆኑ ይወጣልኛል። ይሄኛውም 2 ሆኖ ይወጣልኛል 1 ማለት ነው። ለምንድነው ይሄን መንገር የፈለኩት ለምሳሌ የተለያየ ነምበር ሊሆን ይችላል። ይሄ 2 ቢሆን ይሄኛው 4 ስንቱን ይወጣል 2 ሩት 2 ሲወጣል አይሆንም ኦቨር ሩት 2 ይሆናል ማለት ነው። 2 ኦቨር ሩት 2 ይሆናል እንደዚህ ቢሆን። እዚያ ግን አንድ ነው እዚህም አንድ ነው ሲወጣ ምንድነው የሚሆነው ማለት ነው 1 መልሱ በአጠቃላይ አንድ መሆኑን አውቃለሁ። አንድ በሌላ መንገድ እንስራው ከተባለ ደግሞ limit n tends to infinity square root of n square plus 1 over square root of n square plus 1 ውስጥ ላይ እንግዲህ አሁን ለስንት ነው ማካፈል ለትልቁ n square እዚህ ጋር n square minus 1 አለች ውስጥ ላይ ለn square ስላካፈልኩት ከሩት ውስጥ በመውጣው ነው ማካፈለው እዚህ ጋር በማወጣው ማለት ነው። ከሩት ውስጥ በማወጣው ነው n square ከሩት ውስጥ ሲወጣ ስንት ነው የሚሆነው n over n plus 1 አለች እዚህ ጋር እቺኛውም over n ይሆናል ማለት ነው። ከዛ ምንድነው የሚሆነው ይሄኛው limit n tends to infinity square root of ይሄኛው 1 ይሆናል 1 plus 1 over n square minus 1 over n over 1 plus እቺ over n square አለች እቺኛው ተምስትካፈል እቺ ደግሞ ውጪ ነች ከሩት ውስጥ ወጣች ነው ማካፈለው 1 over n square plus 1 over n። አሁን እንግዲህ ኢንፊኒቲን አስገቡ እዚህ ጋር አንድ ለትልቅ ነምበር ሲካፈል ምንድነው የሚሆነው 0 ይሄ ምን ይሆናል 0 እቺኛው ምን ትሆናለች 0 እቺ ምን ትሆናለች 0 እቺ ምን ትሆናለች 0 እቺ ምን ትሆናለች 0 ሩት 1 ስንት ነው 1 ኦቨር እዚህ ጋር ሩት 1 ማለት 1 ስንት ነው ማለት ነው 1 በዚህም መስራት እንችላለን ማለት ነው። እዚህ ጋርም ሊሚት ኦፍ ፋክሽን ደርሰናል። ሊሚት ኦፍ ፋክሽን ደግሞ ምን ማለት ነው? እንግዲህ ሊሚት ኦፍ ፋክሽን ማለት ነው ሁለት ቫሪያብሎችን ዝምድና የሚያያይዝልኝ ማለት ነው። ለምሳሌ y equals 2x plus 1 ብል እነዚህን ምንድን ሪሌሽን ፈጥረውልኛል ማለት ለምን x1 ቢሆን አሁን እዚህ ጋር x1 ሲሆን y ስንት ነው የሚሆንልኝ 3 አያችሁ ሁለቱን አዛምዶ የሚይዝልኝ ማለት ነው። በዚህ ጊዜ ሊሚት ኦፍ ፋክሽን ሳምን ማለት ነው let y equals f of x be a function defined on interval surrounding x not is elements of r but
f need not to be defined at x equals x naught. If f gets closer and closer to single real number L, as x gets closer and closer to but not equal to x naught, then we say the limit of f of x as x approaches x naught L is L. አሁን ይሄኛው ነው limit x approaches to x naught ነው። f of x እኩል ነው። ለምሳሌ እንደዚህ ላሳያችሁ። ይሄኛው f of x እንዴት ሰጠኝ? x plus 3 እንዲህ ልውሰድ። እንዲህ ልውሰድ x f of x equals x square minus 9 over x plus 3 ልውሰድ። አሁን የተጠየኩት limit x tends to minus 3 ብንባል እዚህ ጋር minus 3 undefined ይሆንብኛል። ስለዚህ ምንድነው የሚሆነው ማለት ነው? እቺኛውን ፋክተራይዝ ማድረግ አለብኝ። x plus 3 into x minus 3 over x plus 3 ከዛን ይሄ በዚህ ይጣፋልኛል። ከዛን limit of x approach to minus 3 x minus 3 ስንት ነው ማለት ነው? minus 6 ይመጣልኛል ማለት ነው። ማጣፋት አለብኝ እነዚህኞቹን ካልተቃለሉ ግን undefined ይሆንብኛል። ስለዚህ ክሎዝ እየሆነ ሲሄድ ነው የምንወስደው ማለት ነው። በዚህ ጋር እንግዲህ ቤዚክ የሆኑ ቲዮረሞች አሉ። ልክ እንደ ቅድሙ ነው። ምንድነው እዚህ ጋር አሁን ይሄ ሲደመር እንኳን መነጣጠል እንችላለን። ሲቀነስም ሲሆን ሲካፈልም ሲሆን እንደዛው ለምሳሌ limit f of x plus g of x tends to infinity ከተባለ ይሄንን መለያየት ይችላል። እንዴት አድርጌ lim f of x approach to infinity plus lim g of x approach to infinity እንደዚህ አድርጌ ሁለቱን ለያይቼ ቁጭ ማድረግ እችላለሁ ማለት ነው። ሌሎችም ልክ እንደዚህ ነው። ኮንስታንት ነምበር ሲሆን በዚህ ጊዜ ወደ ውጭ ይወጣል ማለት ነው። ከቀድሞ ጋር ተመሳሳይ ነው። እነዚህ ነገሮች ብታያቸው ይጠቅሟቸዋል። ለምሳሌ ከፋክሽን ውስጥ እንግዲህ ይሄኛው ምሳሌ ነው የምናየው። ምን የትኛው ነው? ሶሉሽን f of x equals x square minus 4 over x minus 2 ነው። የተጠየኩት ምንድነው? ሊሚት as x approaches to 2 ሲሆን ነው የተጠየኩት ማለት ነው። በቀላሉ እቺን እንዴት ነው መስራት የምችለው የሚለውን እናያለን። lim x approaches to 2 f of x የተጠየኩት ይሄኛው ማለት ምንድነው? lim x approaches to 2 f of x ማለት x square minus 4 over x minus 2 ነው። ታዲያ በዚህ ጊዜ ምንድነው የምናደርገው? ይሄን ነገር መርሳት ባይኖሚያል ፎርሙላ ተብለን የተማርናትን መርሳት የለብንም። ያቺ ማለት a plus b the whole square ማለት a square plus 2ab plus b square ነች ማለት ነው። a minus b the whole square ሆነ ማለት ደግሞ a square minus 2ab plus b square ማለት ነች። a square minus b square ማለት ደግሞ a plus b into a minus b ነው። ማይነስ ነች እቺኛይቷ a minus b ትሆንልኛለች። ልክ እንደዚህ ይሄኛው ነው ቱን ቀጥታ ባስገባ ምንድነው undefined ነው የሚመጣው። ስለዚህ ሲምፕሊፋይ ማድረግ አለብኝ ማለት ነው። እንዴት አድርጌ ነው ሲምፕሊፋይ ማድረገው? lim x approach to 2 እቺኛው ሰማት ማለት ነች x square minus 4 square over x minus 2 በዚህ ጊዜ lim x approach to እቺኛው ማለት በዚህኛው እንደዚህኛው አድርገን ፋክተራይዝ እናደርጋት ማለት ነው። እቺኛው እንዴት አድርገን አንድ ጊዜ ፕላስ አንድ ጊዜ ማይነስ አድርገን x plus 4 ይቅርታ እቺኛው 2 ነች። 4 ማለት 2 ስኩዌር ነች። 2 ስኩዌር ነች። ይሄ እንግዲህ x plus 2 እና x minus 2 አድርጌ ወስዳለሁ ማለት ነው። ኦቨር ምንድነው የሚልጅ ደግሞ x minus 2 እቺ x minus 2 በዚህ ትጠፋልኛለች። ከዛ ምንድነው የሚሆነው? lim x approaches to 2x plus 2 ይሆናል። በዚህ ቦታ 2 ሳስገባ ስንት ይሆነኛል? 4 ይሆንልኛል ማለት ነው። በቀላሉ እንደዚህ አድርጌ መስራት እችላለሁ ማለት ነው። በዚህ ጊዜም ታዲያ ምንድነው አሁን ደግሞ የተጠየኩት ኢቫሉዌት lim
solution lim x approaches to minus 2 x square plus x minus 2 over x plus 2 ነው። አሁን እንግዲህ ይሄኛው ምንድነው minus 2 ሳስገባ undefined ይመጣብኛል። ስለዚህ የመጀመሪያው እርምጃ ምንድነው ማድረገው ሲምፕሊፋይ ለማድረግ ፋክተራይዝ የሚደረግ ካለ ፋክተራይዝ አድርጌ ሲምፕሊፋይ ማድረግ ነው ያለብኝ ማለት ነው። እስኪ የትኛው ነው ፋክተራይዝ የምናደርገው? ይሄኛው x ስኩዌር ፕላስ x ማይነስ 2 እንግዲህ አሁን ይሄ ምንድነው ሲባዙ ማይነስ 2 የሚሰጥ ሲደመሩ ደግሞ x የሚሰጠኝ ቁጥር ነው የምፈልገው። ያ ደግሞ ማለት x ስኩዌር እሺ ሲባዙ ማይነስ 2 የሚሆኑ ማለት ነው ፕላስ ይሄው ፖዚቲቭ መሆን አለበት ፕላስ 2x ማይነስ x ብል ማይነስ 2 ብል አሁን ይሄ ሁለቱ ሲደመር ፖዚቲቭ x ይሰጠኛል ፖዚቲቭ x ይሰጠኛል። እቺኛው ደግሞ 2 ታይምስ ማይነስ 1 ደግሞ ማይነስ ይሰጠኛለች። አዎ ትክክል ነኝ። ስለዚህ ምንድነው የማደርገው ማለት ነው የፈለኩትን ኮመን ወይም ደግሞ ሪአሬንጅ አድርጋችሁ መጻፍ ትችላላችሁ። ይሄኛው x ስኩዌር ማይነስ x ፕላስ 2x ማይነስ 2 ከዛ ኮመን አለኝ እዚህ ጋር ኮመን አለኝ እዚህም ኮመን አለኝ x into x minus 1 እዚህ ጋር ደግሞ 2ን ብወስድ x minus 1 ከዛን ይሄ ተመሳሳይ ነው። ተመሳሳይ ውስጥ አንዱን ወስዳለሁ x minus 1 ይሄ ደግሞ x plus 2 ያው እንደዚህ አድርጌ ፋክተራይዝ አደርጋለሁ ማለት ነው። ይሄ መንገድ ማይገባችሁ ሲደመሩ ይሄ ሲባዙ ይሄ ማይገባችሁ ከሆነ ደግሞ ኳድራቲክ ፎርሙላ ተጠቅማችሁ ፋክተራይዝ ማድረግ ትችላላችሁ። ኳድራቲክ ፎርሙላ ማለት -b plus or minus square root of b square minus 4ac over 2a እቺ ማይነስ ነች -b plus or minus square root of b square minus 4ac over 2a ይሆንልኛል ማለት ነው። በዚህ ተጠቅማችሁ ፋክተራይዝ ማድረግ ትችላላችሁ። ስለዚህ አሁን የፋክተራይዝ አድርገው ስንት መጣልኝ x minus 1 into x plus 2 over x plus 2 እዚህ ጋር ምን አለች ሊሚት x approach to minus 2 አለች። ስለዚህ እቺኛቷ ፕላስ ነች እቺ ፕላስ ነች እቺ x plus 2 በዚህ x plus 2 ሲጣፋልኝ ምን ይሆናል ማለት ነው ሊሚት x approaches to minus 2 እሺ x minus 1 ከዛ መተካት ነው ቁጥሩን መተካት minus 2 እዚህ ጋር ስተካ minus 2 minus 1 ስንት ሆነ minus 3 ሆነ ማለት ነው። በቀላሉ እንደዚህ አድርጌ ማግኘት እችላለሁኝ ማለት ነው። ወደሚቀጥለው ሳልፈ ደግሞ ወደዚህኛው ስንመጣ ደግሞ እዚህ ጋር ደግሞ ልብ የሚገባን ነገር አለ። ምንድነው አሁን እቺኛቷን ቴረም እንያት if f of x approaches to different number as x approaches to x not from the right and from the left then we conclude the limit f of x lim x tends to x not f of x does not exist ይለናል። ይሄ ምን ማለት ነው? ለምሳሌ ኤግዛምፕሏን እንያት። ኤግዛምፕሏ ምንድነች? ሊሚት solution x tends to 0 absolute value of x over x absolute value of x ማለት ምን ማለት ነው? x if x is greater than 0 ነው 0 if x is equal to 0 ነው minus x if x is less than 0 ነው። ይሄ እንዲህ ከሆነ ታዲያ ይሄ ማለት ምን ማለት ነው? ሁለት አይነት ቫልዩ ነው ሊኖረው የሚችለው ማለት ነው። ሁለቱም ግን እኩል ከመጡ to the right side እና to the left side እኩል ከመጡ ኦኬ ያ ፋክሽን ኤግዚስት ያደርጋል እንላለን። እኩል ካልመጡ ግን doesn't exist ነው። እንዴት አድርጎ one side ኤግዚስት ሊሆን ይችላል የሚለው ወደሚቀጥለው እናያለን። ለአሁኑ ግን እንደምናደርገው እንደዚህ ሲሰጠን to the right side እና to the left side ነው ቼክ ማድረግ ያለብን ማለት ነው። እኩል መምጣት አለበት። ያ ማለት limit x approaches to 0 to the right side and to the right side the right side absolute value of x over x must be equal to lim x approaches to 0 to the left side absolute value of x over x መሆን አለበት።
ቱ ዘ ራይት ሳይድ ማለት ይሄኛው ማለት ነው። ቱ ዘ ራይት ሳይድ ማለት ይሄኛው ኤክስ ነው እየበለጠለው ወደ ራይት ሳይድ ነው እየሄደ ያለ። ያ ማለት እዚች ጋር 0 ብትሆን ከዚህ ወደዚህ እየሄደ ነው ማለት ነው። ኤክስ ግሬተር ዛን 0 ማለት ይሄ ነው። ወደዚህ ደግሞ ሲሄድ ደግሞ ምንድነው ነው ኤክስ ሌስ ዛን 0 ነው የሚሆነው ማለት ነው። ስለዚህ ምን ሆነ እቺኛታ ፖዚቲቭ ኤክስ ሆና ትወጣልኛለች። እሺ ሌም ኤክስ ቴንድስ ቱ 0 ኤክስ ኦቨር ኤክስ ኢኳልስ ሊም ኤክስ ቴንድስ ቱ 0 ቱ ዘ ሌፍት ሳይድ እቺ ቱ ዘ ራይት ሳይድ ነች፣ ቱ ዘ ሌፍት ሳይድ ነች። ቱ ዘ ሌፍት ሳይድ ሲሆን ደግሞ ሌስ ዛን 0 ይሄው ከዚህ ወደዚህ ሲሆን ደግሞ የትኛው ነው ማይነስ ኤክስ ኦቨር ኤክስ። ስለዚህ 1 ኢኳልስ -1 ውሸት ነው። ስለዚህ ዳዝንት ኤግዚስት እንለዋለን ማለት ነው። ወደሚቀጥለው እንላለን። ሊሚት ኦፍ ፖሊኖሚያል ፋንክሽን ነው የምናየው። ሊሚት ኦፍ ፖሊኖሚያል ፋንክሽን መጀመሪያ ግን ፖሊኖሚያል ፋንክሽን ምንድነው ብለን ስናይ እዚህ ጋር ዴፊኒሽኑን አስቀምጬላችኋለሁ። ሌት ኤን ቢ ኤን ኔጌቲቭ ኢንቲጀር ኤንድ ሌት ኤን -1 እያለ ይሄዳል። ቢ ሪል ነምበር ዊዝ ኤን ዲፍረንት ፍሮም 0 the function p of x ይሄኛው ማለት ነው። p of x equals an x raised to n plus an -1 x raised to n -1 plus እያለ እስከ ኮንስታንት ነምበር የሆነ ኮንስታንት ነምበር ይሄዳል። ዲግሪው ምን የሆነ ነው? እነዚህ ዲፍረንት ፍሮም 0 የሆኑ an ዲፍረንት ፍሮም 0 የሆነ n ግን ፓወሩ ሁሉ ጊዜ ምን መሆን አለበት? ፖዚቲቭ ኢንቲጀር ነምበር መሆን አለበት ማለት ነው። ስለዚህ ፖሊኖሚያል ማለት ምንድነው? ዲግሪው 0ም ሊሆን ይችላል፣ 1ም ሊሆን ይችላል፣ የፈለገ ሊሆን ይችላል። ግን ምን መሆን አለበት? ፖዚቲቭ መሆን አለበት። ያኛው ፖሊኖሚያል ፋንክሽን እንላለን። ስለዚህ አሁን በዚህ ጊዜ ታዲያ ምንድነው የማደርገው? ቀጥታ ይሄ አሁን ፖሊኖሚያል ፋንክሽን ነው። ዲግሪው ሃይስት ዲግሪ 4 ነው። ኮንስታንት ተርሙ ይሄ ነው። ሊዲንግ ኮኤፊሺየንቱ ደግሞ 1 ነው እዚህ ጋር። ስለዚህ ይሄ ፖሊኖሚያል ነው። ቀጥታ መተካት ማለት ነው። ይሄኛው ምን እንደማደርገው ቀጥታ መተካት ብቻ 3 the power of 4 minus 2 into 3 cube plus 5 into 3 square plus 7 into 3 plus 1 ይሄኛው ቀጥታ ሲሰሩት ስንት ይመጣላችኋል? 94 ይመጣላችኋል ማለት ነው። በቀላሉ እንደዚህ አድርጎ መስራት ይቻላል። በዚህ ሳይድ ደግሞ ሊሚት x approach to 1 ነው። x -1 over square root of x -1 ነው። በዚህ ሰዓትስ እንዴት ነው የምንሰራው? እንደዚህ ጥያቄዎች ይጠቅሟቸዋል። ተከታተሉኝ። ሶሉሽን ሊሚት x tends to 1 x -1 over x minus እችኛቷ ውጪ ላይ ነች። እችኛቷ ውጪ ላይ ነች -1። በዚህ ጊዜ ታዲያ ቀደም ምን ብለናል? መቃለል የሚችል ከሆነ ምን ማድረግ መቻል አለብን? ማቃለል እንችላለን ማለት ነው። እዚህ ጋር ግን መቃለል አንችልም፣ ምክንያቱም አይገናኙም። ሁለተኛ ይሄኛውን ፋክተራይዝ ማድረግም አንችልም ወደዚህኛው። ስለዚህ ፋክተራይዝ የማይደረግልን ከሆነ አንድ ስቴፕ እናልፈና ወደ ሌላ እንመጣለን። ምንድነው ሁለተኛው ስቴፕ? ራሽናላይዝ እናደርጋለን። ራሽናላይዝ የማይደረግ ከሆነ ደግሞ ሌላ መንገድ አለ። ወደ መሀል እናየዋለን በደንብ። ራሽናላይዝ ማድረግ ነው። ይሄኛው እንዴት ነው ማድረግ የሚለውን እንየው። ሊሚት x approaches to 1 x -1 over square root of x -1 ታይምስ ምንድነው ማደርገው? እቺኛቷን root x plus 1 over root x plus 1 እዚህ ፋክተራይዝ ስናደርግ ምንድነው የምናደርገው? እቺኛቷን ማይነስ የነበረችውን ፕላስ አድርገን ፋክተራይዝ እናደርጋለን። ይሄን ፋክተራይዝ ማድረግ የምንጠቀምበት ለምንድን ነው? ይሄኛው ጋር ይጣፋልናል። እንዴት አድርገህ አወካላችሁኝ? አሁን እቺኛቷ ማይነስ ነች፣ እቺ ፕላስ ነች። እንዲህ ብለናል ቀደም a ስኩዌር ማይነስ b ስኩዌር ማለት a ማይነስ b into a plus b ነው። ታዲያ እንግዲህ አሁን እዚህ ጋር ይሄኛውን ዘሆል ስኩዌር ይሆንልኛል፣ ከዚህ ጋር ሲሆን x ይሆንልኛል፣ እቺ ደግሞ ማይነስ ትሆንልኛለች። ይሄ ምንም አይከብድም ማለት ነው። በዚህ የተለማመዳችሁ ስትሄዱ በቀላሉ እንደዚህ ይመጣላችኋል።
ያኔ ቀጥታ በቃ አይምሯችሁ ራሱ አውቶማቲካሊ ይረዳዋል ኤክሰርሳይዝ እየሰራችሁ ስትሄዱ ማለት ነው። ስለዚህ እዚህ ጋር ሊሚት x approaches to 1 x minus 1 into root x plus 1 over ምንድነው የሚሆንልኝ እቺ ማይነስ ነች እቺ ፕላስ ነች። ስለዚህ አንዷን ስኩዌር አደርጋታለሁ root x the whole square እሺ ማይነስ እቺኛቷን ደግሞ ምን አደርጋታለሁ እዚች ጋር ማይነስ ነች እዚች ጋር ማይነስ ነች እዚች ጋር ፕላስ ነች። ስለዚህ ምንድነው አደረገው b ስኩዌር ይሆንልኛል። ያ ማለት ደግሞ 1 ስኩዌር ማለት ነው 1 ስኩዌር 1 ይሆናል። ከዛ ምንድነው የሚሆነው ሊሚት x approaches to 1 x minus 1 into root x plus 1 over here square root of x the whole square ሲሆን x ነው የሚሆንልኝ ማለት ነው። ለምንድን ነው እንደዚህ የሚሆነው ይሄኛውም root x square ሲሆን ለምንድን ነው x የሚሆነው ካላችሁኝ ምንድነው square root ራሱ ማለት the power of 1 over 2 ጋር እኩል ነው። ስለዚህ x the power of 1 over 2 ይሆንልኛል square root of x ማለት ከዛን እቺ ስኩዌር ስትሆን over 1 አለች 1 times 2 2 x the power of 2 1 2 times 1 ደግሞ 2 ይሄ ደግሞ x ይሆናል ማለት ልክ እንደዚህ x ወሰድኩኝ ከዛስ ማይነስ 1 አለ። ስለዚህ ይሄኛው በዚህኛው ይጣፋልኛል። ከዛ ምን ቀረኝ lim x tends to 1 root x plus 1 ከዛም በx ቦታ 1 ማስገባት ነው 1 ሳስገባ 1 ይሆንልኛል 1 plus 1 2 እንደዚህ አድርጌ ቁጭ አደርጋለሁ ማለት ነው። በዚህ ጊዜ ደግሞ ኪዩብ ሩት ነው። ኪዩብ ሩት የሚከብድ ይመስላል ግን በጣም በቀላል መንገድ አሳያችኋለሁ እንዴት መስራት እንደምንችል እንየው። እንግዲህ ይሄኛውን ፋክተራይዝ ማድረግ መቻል አለብን። የታችኛው ቀላል ነው ምክንያቱም እቺኛው -3 ብዙ ጊዜ ለዲኖሚኔተር የሚሰጠን ቫልዩ 0 የሚያመጡ ናቸው። ስለዚህ የዚህን ፋክተር አግኝተናል ማለት ነው በቀላሉ። የላይኛውን ግን እንዴት ነው ፋክተር የምናደርገው የሚለውን በራሽናል ሩት ቴስት ነው የምንሰራው። ራሽናል ሩት ቴስት በራሽናል ሩት ቴስት እንግዲህ ይሄኛው ፋክተራይዝ እናድርግ። ጥያቄው ያለው ሰዳት x cube plus 3x square minus x minus 3 እንግዲህ በራሽናል ሩት ቴስት ምንድነው የሚለኝ የዚህኛው የኮንስታንቱ ለሊዲንግ ኮኤፊሺየንቱ ሲካፈል ማለት ነው። ፋክተራይዝ ይሄው ፕላስ ኦር ማይነስን አልወስዳትም እዚህ ጋር 3ን ወስዳለሁ 3 ኦቨር ፕላስ ኦር ማይነስ ለሁለቱም አንድ አይነት ነው 1 እቺኛው 1 የተመጣች እዚች ጋር ያለችው 1 ማለት ነው። ከዛን የ3 ፋክተር ምንድነው የሚሆነው ፕላስ ኦር ማይነስ ኦፍ 1 ሌላስ ፕላስ ኦር ማይነስ 3 ራሱ ፕላስ ኦር ማይነስ 3 ያንድስ ፕላስ ኦር ማይነስ 1 ስለዚህ አሁን 1ን ለዚህ ስታካፍሉ the same ፕላስ ኦር ማይነስ 1 ነው የምታገኙት። ለ3 ፕላስ ኦር ማይነስ 3 ለፕላስ ኦር ማይነስ 1 ስታካፍሉ ፕላስ ኦር ማይነስ 3 ነው የምታገኙት። ስለዚህ ፖሲብል 0 ሊያመጡ የሚችሉትን ወይም ፋክተሩን ማግኘት ይችላል ማለት ነው 1 -1 3 እና -3 ከነዚህ ውስጥ አስገብቻ አንዱን 0 የሚያመጣልኝን ካገኘው በቀላሉ መስራት ይችላል ማለት ነው። እስኪ 1ን እናስገባ 1 cube plus 3 into 1 square minus 3 minus 1 አለች እዚች ጋር x አለች minus 1 ስለዚህ ይሄኛው 1 plus 3 minus 4 ይሄኛው 4 0 ስለዚህ በቀላሉ ፋክተሩን አገኘው ማለት ነው። ስለዚህ የዚህኛው ፋክተር ስንት ነው ፖዚቲቭ 1 ነው ይሄኛው። ያ ማለት እንግዲህ ፖዚቲቭ 1 ፋክተር ከሆነ x -1 ይሆንልኛል ማለት ነው። -1 ፋክተሩ ከሆነ ደግሞ x + 1 ይሆንልኛል ማለት ነው። ስለዚህ አሁን በቀላሉ እንደዚህ አድርገን ማግኘት እንችላለን። አሁን ፋክተሪን ካገኘው ማካፈል ነው x cube plus 3x square minus x minus 3 ለየትኛው ነው ማካፈለው ለዚህኛው ነው 1 ነች 0 ያመጣችልኝ። ስለዚህ x - 1 አካፍለዋለሁ x divided by x x square x square times x cube minus x square ከዛን በማይነስ አባዛው በማይነስ ይሄንና በማይነስ አባዝቼ ደምራለሁ ማይነስ ይሄኛው ማይነስ x cube ነው ይሄ ፖዚቲቭ x cube ነው 0 ይሆንልኛል ምንም አይቀረኝም ማይነስ ታይምስ ማይነስ ፕላስ x square ይሆንልኛል ፕላስ x square ፕላስ 3x square 4x square ይመጣልኛል ማለት ነው። ከዛን ሌሎችን አወርዳቸዋለሁ ማይነስ x ማይነስ 3 አሁን ደግሞ እዚህ ጋር 4x squareን ለx ሳካፍል ምንድነው 4x divided by x
no 4x times x 4x square minus ፖዚቲቭ 4x ታይምስ ይሄኛው ማይነስ 4x ነው የሚሆንልኝ። እንደዚህ አድርጌ ይሄኛውን በማይነስ አባዛዋለሁ። በማይነስ አባዛው ይሄኛው ተመሳሳይ ስለሆነ ይጠፋልኛል ማለት ነው። እቺ ጋር ደግሞ ማይነስ ታይምስ ማይነስ ፕላስ ይሆናል። ፕላስ 4x እዚች ጋር ደግሞ ማይነስ x ነች። ስንት ይቀርልኛል ማለት ነው? 3x። እዚች ጋር ስንት አለችኝ? ማይነስ 3። ይሄኛውን ለዚህ ላካፈል 3x ዲቫይድ ባይ x ፕላስ 3 3 ታይምስ x 3x ፕላስ 3 ታይምስ ማይነስ 1 ማይነስ 3 ቀሪ ምንም አይኖረኝም ማለት ነው። ስለዚህ ይሄ ማለት x ኪዩብ ፕላስ 3x ስኩዌር ማይነስ x ማይነስ 3 ማለት አሁን በቀላሉ የየትኛው ብዜት ነው ማለት ነው? የዚህና የዚህ ብዜት እንደሆነ ካገኘሁኝ በቀላሉ አሁን መጨረስ እችላለሁ ማለት ነው። አሁን እንግዲህ x ኪዩብ ፕላስ 3x ስኩዌር ማይነስ x ማይነስ 3 ማለት ፋክተራይዝ አደርገው እንዴት አገኘሁት? x ማይነስ 1 ኢንቱ x ስኩዌር ፕላስ 4x ፕላስ 3። አሁን ይሄንን ካገኘው እቺኛውን ፋክተራይዝ ማድረግ በጣም ቀላል ነው የሚሆንልኝ። እዚህ ጋር ፋክተር እናደርጋት እሷን x ስኩዌር ፕላስ 4x ፕላስ 3 ማለት x ስኩዌር ሲደመሩ 4x ሲባዙ ደግሞ 3x የሚሰጠኝ በቀላሉ ፕላስ x ፕላስ ሲደመሩ 4x የሚሰጠኝ ኮኤፊሺየንቱ ሲባዛ ደግሞ 3 የሚሰጠኝ x ፕላስ 3x ፕላስ 3። አሁን 1 ታይምስ 3 ይሰጠኛል። 1 ፕላስ 3 ደግሞ 4 ይሰጠኛል። ሲደመሩ 4 ሲባዙ 3 ይሰጡኛል። ስለዚህ x ኮመን አለኝ እዚህ ጋር x ፕላስ 1 ይሆንልኛል። ፕላስ 3ን ሳውጣ x ፕላስ 1 ይሆንልኛል። ከዛን ምን ይሆናል? ኮመን ነው ይሄኛው አንድ ወስዳለሁ። x ፕላስ 3 ኢንቱ x ፕላስ 1 አድርጌ ፋክተር አደረኩ። ስለዚህ አሁን በቀላሉ ጨረስኩት ማለት ነው። ይሄኛው x ማይነስ 1 ኢንቱ x ስኩዌር ፕላስ 4x ፕላስ 3 የሚለውን አገኘው ማለት ነው። ይሄኛውን እንደዚህ ፋክተር ካደረኩኝ ይሄኛው ቀጣዩን ደግሞ ቀጥታ ማይነስ 3 የዚህ ፋክተር ነች። ምክንያቱም ማይነስ 3 ውስጥ አስገባ 0 ነው የሚሰጠኝ። ስለዚህ ለስንት ነው ማካፈለው ማለት ነው? እቺ ማይነስ 3 ስትሆን ለኤክስ ፕላስ 3 አካፍልና የሱንም አገኛለሁ ልክ እንደዚህ አድርጌ ማለት ነው። ስለዚህ እዚህ ጋር እንግዲህ ምንድነው የምናደርገው? እዚህ ጋር አለችኝ ቦታ አሁን እናካፍል። እንግዲህ ማይነስ 3 ዜሮስ የምታመጣልኝ ከሆነ ማይነስ 3 ነች አይደለች? ቅድም ፖዚቲቭ 1 ሲሆን x ማይነስ 1 አደረግን። አሁን ደግሞ ማይነስ 3 ነች 0 የምታመጣልኝ። ስለዚህ x ፕላስ 3 ይሆንልኛል ማለት ነው። ከዛስ 4x ስኩዌር ፕላስ 12 እችኛታ ኪዩብ ነች። ይቅርታ እችኛታ 4x ኪዩብ ፕላስ 12x ስኩዌር ማይነስ x ማይነስ 3 ነች። አሁን እችኛታ ቀጥታ እዚህ ማካፈል ነው። እንዴት አድርጌ ላካፍላት? 4x ኪዩብ ዲቫይድ ባይ x ስንት ነው የሚሆንልኝ? 4x ስኩዌር 4x ስኩዌር ታይምስ x 4x ኪዩብ ፕላስ 3 ታይምስ 4 ወይም 4 ታይምስ 3 12x ስኩዌር ከዛን በማይነስ አባዛ ይሄም ይጣፋልኛል፣ ይሄም ይጣፋልኛል። ምን ቀረኝ? ማይነስ x እና ማይነስ 3። አሁን እዚህ ጋር ደግሞ ምን ማድረግ ይችላል? ማይነስን ኮመን አውጣና x ፕላስ 1 ማድረግ ይችላል። x ፕላስ 3 ማድረግ ይችላልው። ይሄኛው ደግሞ ለዚህ ማለት ማይነስ 1 ጊዜ ይደርስልኛል። ማይነስ 1 ታይምስ x ማይነስ x ማይነስ 3 እቺኛቷ ትጣፋልኛል። ለምን ደም ተጣፋው? ለዚህች ምን ማውጣት ይችላል? እቺኛቷን ይያት ማይነስ ኦፍ x ፕላስ 3 ነች። ለዚህችም ማይነስ ኮመን 3 x ፕላስ 3 ነች። ስለዚህ ይሄን በማይነስ አባዛው ምን ይሆንልኛል? ይሄ ይጣፋልኛል። ስለዚህ በቀላሉ አሁን ምን አደረኩ ማለት ነው? 4x ኪዩብ ፕላስ 12x ስኩዌር ማይነስ x ማይነስ 3 ፋክተር ሲደረግ እንዴት መጣልኝ? x ፕላስ 3 ኢንቱ 4x ስኩዌር ማይነስ 1። እቺ
እቺኛቷን ፋክተር ማድረግ ትችላላችሁ ግን ዋናው ምንድነው -3 በዲኖሚኔተር ቦታ ሲገባ እንዲፈንድ ስለሚያመጣብኝ ነው ይሄኛው ፋክተር ማድረግ የሚጠበቅብኝ ማለት ነው ከፈለጋችሁም ይሄንን ፋክተር ማድረግ ይቻላል x + 3 into ይሄ ማለት ነው 2x the whole square minus 1 አይደል 1 ስኩዌር መሆን ትችላለች ከዛ x + 3 into ይሄ ደግሞ ምን ይሆናል 2x + 1 into 2x - 1 እንደዚህ ማድረግ ይቻላል ከዛም በኋላ ምንድነው አሁን በቃ ምንድነው ጥያቄ ወደ ጥያቄ ልሂድ ጥያቄ ምንድነው lim x approaches to -3 ሲሆን እና x³ plus 3x square minus x minus 3 divided by 4x cube plus 12x square minus x minus 3 ሲሆን አሁን ይሄኛው ምንድነው መተካካት ነው እንግዲህ አሁን እንዴት ነው መተካካው ይሄኛው ማለት የላይኛው ማለት ስንት መጥቶልኛል ቅድም x minus 1 into x plus 1 into x plus 3 መጥቶልኛል ኦቨር ይሄኛው ደግሞ ፋክተር ሳደርገው ስንት መጥቶልኛል x plus 3 into 2x plus 1 into plus 1 እቺ 2x minus 1 then እቺ x plus 3 በዚህ x plus 3 ጠፋልኛለች ከዛ ምንድነው የሚሆነው lim x approaches to -3 x minus 1 into x plus 1 over 2x plus 1 into 2x minus 1 ከዛ ቁጥር መተካት ብቻ ነው ማለት ነው አሁን -3 ስተካ እዚህ ጋር -3 -1 -4 ይሆንልኛል እሺ እንደገና -3 plus 1 -2 ይሆንልኛል እሺ ከዚህ ጋር ደግሞ -3 ስተካ -3 times 2 -6 -6 plus 1 -5 times እዚህ ጋር ደግሞ አሁንም -3 ስተካ ማይነስ ስንት ነው የሚሆንልኝ -3 ስተካ -6 -1 ደግሞ አለች -7 ይሆንልኛል ማለት ነው ከዛም በኋላ ምንድነው የሚሆነው በቀላሉ -4 times -4 times -2 ስንት ነው 8 ይሆንልኛል ማይነስ ታይምስ ማይነስ ፕላስ ይሆናል 4 times 2 8 እዚህ ጋር ደግሞ ኔጌቲቭ ታይምስ ኔጌቲቭ አሁን ፖዚቲቭ 3 times 5 times 7 ደግሞ ስንት ይሆነኛል 35 ስለዚህ በቀላሉ 8/35 ይመጣልኛል ማለት ነው በዚህኛው ጊዜ ደግሞ ብዙ ጊዜ ጥያቄ ይመጣል አሁንም ልክ እንደዚህ ልብ ብለን ነው ልንሰራ የሚገባው ማለት ነው አሁንም ይሄኛው እንዴት አድርገን ነው የምንሰራው በቀላሉ ሶሉሽን እንልና ሊሚት x n tends to 2/x እቺኛቷ ይቅርታ x ነች ጥያቄው ላይ x ነች x tends to 2/x - 1/x³ - 8 ይሄኛውም ደግሞ እንዴት ነው የምንሰራው በቀላሉ መስራት የምንችልበት መንገድ አለ እቺኛቷ ጋር ኦቨር 1 አለች 2 times 1 2 minus x times 1 x ኦቨር እቺ ምናለች x ኦቨር x³ - 8 አሁንም ይሄን ፋክተራይዝ ማድረግ አለብኝ ኪዩብ ሩትን እንዴት አድርጌ ነው ፋክተር የማደርገው የሚለው a³ - b³ ሲሆን ይሄን በቀላሉ ፋክተር ማድረግ እችላለሁ እንዴት አድርጌ ነው የማደርገው a³ - b³ ሲሆን a - b into a² plus ab plus b² ይሆንልኛል ስለዚህ ይሄኛው ወደዛ ለማምጣት ሞክራለሁ ማለት ነው 2 - x over x over እቺ x³ 8 ወደ ኪዩብ ስትቀየር ደግሞ 2³ ትሆንልኛለች ከዛ ምንድነው ማደርገው 2 - x over x over እቺኛቷ ምን ትሆናለች x - 2 into x² plus 2x plus 4 ትሆንልኛለች ማለት ነው በዚህኛው ከዛም በኋላ ምንድነው የማደርገው እቺኛቷ ፖዚቲቭ ነች እቺ ማይነስ ነች ስለዚህ እቺኛቷ ማይነስ አድርጋት ማይነስን ኮመን ሳውጣት x - 2 ትሆናለች ማለት ነው x - 2 ኦቨር x አለች ኦቨር x - 2 into x² plus 2x plus 4
ከዛ እቺ ኤክስ ማይነስ 2 በዚህ ትጠፋልኛለች። ከዛ ምን ቀረኝ? ላይ -1 ኦቨር ኤክስ ኦቨር ኤክስ ስኩዌር ፕላስ 2x ፕላስ 4 ዘን እቺ ትገለበጣለች። ለምን? እቺ ነች ዋናዋ ስታካፍል -1 ኦቨር ኤክስ ዋናዋ እቺኛቷ ነች። ስለዚህ ኦቨር 1 አለ ማለት ነው። እዚህ ጋር ሲገለበጥ ምንድነው የሚሆነው? ሊም ኤክስ ቴንድስ ቱ 2 -1 ኦቨር ኤክስ ኢንቱ ኤክስ ስኩዌር ፕላስ 2x ፕላስ 4 ይሆናል ማለት ነው። እቺው መተካካት ነው። -1 ኦቨር 2 ኢንቱ 2 ስኩዌር ስንት ነው? 4 ፕላስ 2 ታይምስ 2 4 ፕላስ 4 ስንት ይሆናል ማለት ነው? -1 ኦቨር 2 ታይምስ 12 ስንት ነው? 24 ይሄኛው 12 ይሆናል። እጅ በለ ሲባዛ 24 ስለዚህ ስንት ነው ማለት ነው? -1 ኦቨር 24 ይሆናል ማለት ነው። በዚህኛው ጊዜ ደግሞ ምንድነው የምናደርገው? አሁንም ሊሚት 4ን ሳስገባ ይሄ ነገር አንዲፋይንድ ይመጣብኛል። አንዲፋይንድ ይመጣ ከሆነ ምንድነው ቀጣይ ማድረገው? ማቃለል የሚችል ከሆነ ማቃለል ነው። ማይቻል ከሆነ ደግሞ ራሽናላይዝ ማድረግ ነው። አሁን ይሄንን ነገር ማቃለል አልችልም። ስለዚህ ራሽናላይዝ ነው ማድረግ ያለብኝ ማለት ነው። ሶሉሽን እንዴት ነው ራሽናላይዝ ማድረገው? ሊም ኤክስ ቴንድስ ቱ 4 ኤክስ ማይነስ 4 ኦቨር ሩት ኤክስ ማይነስ 2 ነው። ራሽናላይዝ ሳደርግ በዚህኛው ነው ማባዛው። ሩት ኤክስ ፕላስ 2 ሳይኑን ቀይረዋለሁ። ሩት ኤክስ ፕላስ 2 ለምንድን ነው የምቀይረው? መጨረሻ ላይ በዚህ ፎርም እንዲመጣልኝ ነው። በዚህ ፎርም መጥቶ ኤ ስኩዌር ማይነስ ቢ ስኩዌር በሚለው ፎርም እንዲመጣልኝ ነው። ስለዚህ ሄዳኛው ምን ይሆናል? ሊሚት ኤክስ ቴንድስ ቱ 4 ኤክስ ማይነስ 4 ኢንቱ ሩት ኤክስ ፕላስ 2 ኦቨር ይሄኛው ሲባዛ ይሄኛው ሩት ኤክስ ዘ ሆል ስኩዌር ማይነስ 2 ስኩዌር ከዛ ምን እንደሚሆንልኝ ሊም ኤክስ አፕሮችስ ቱ 4 ሩት ኤክስ እቺኛ ሩት ኤክስ ስኩዌር ስትሆን ሩት ኤክስ ስኩዌር ስትሆን ምን ትሆናለች? ኤክስ ትሆናለች ማለት ነው። -4 ይሆንልኛል። ላይም ኤክስ -4 አለ ኢንቱ ሩት ኤክስ ፕላስ 2 አለኝ። ከዛ እቺኛታ በዚህ ትጠፋልኛለች። ምን ይሆንልኛል ማለት ነው? ሊም ኤክስ አፕሮችስ ቱ 4 ኤክስ ፕላስ 2 ዘን በኤክስ ቦታ 4 ማስገባት ነው። እቺ ሩት ነች። 4 ሳስገባ ስንት ይወጣልኛል? 2 ፕላስ 2 4 ስለዚህ 4 እንደዚህ አድርጌ መመለስ እችላለሁ ማለት ነው። በቀጣይ እንደዚህ አይነት ነገሮችም ምንም እንትን ሊሉባቸው አይችልም። የመጀመሪያ ላይኞችን ይጨርሳችሁ ትመጣላችሁ። ሶሉሽን በዚህ ጊዜ ደግሞ ምንድነው ማድረገው? ሊም n ቴንድስ ቱ 7 1 ኦቨር x ፕላስ 7 ማይነስ 1 ኦቨር 14 ኦቨር x ማይነስ 7 ነው። ምንድነው ማድረገው? 1 ታይምስ 14 ማይነስ 1 ታይምስ x ፕላስ 7 x ፕላስ 7 ኦቨር 14 ኢንቱ x ፕላስ 7 ኦቨር x ማይነስ 7 ይሆንልኛል ማለት ነው። ከዛ ምንድነው የማደርገው? 14 ማይነስ x ማይነስ 7 ኦቨር 14 ኢንቱ x ፕላስ 7 ኦቨር x ማይነስ 7 ይሆንልኛል። ከዛ ምንድነው የሚሆነው? 14 ማይነስ 7 እንደምን 7 ይሆንልኛል ማለት ነው። እንዴት ነው የሚሆነው? 7 ማይነስ x ኦቨር 14 ኢንቱ x ፕላስ 7 ኦቨር x ማይነስ 7 ከዛ ምንድነው የሚሆንልኝ? ይሄኛው ማይነስን ኮመን ቦስት እዚህ ጋር ማይነስ ኢንቱ x ማይነስ 7 ይሆንልኛል። ማይነስ ታይምስ x ማይነስ x ይሰጠኛል። ማይነስ ታይምስ ማይነስ 7 ፖዚቲቭ 7 ይሰጠኛል ማለት ነው። ኦቨር 14 ኢንቱ x ፕላስ 7 ኦቨር x ማይነስ 7 እቺ x ማይነስ 7 እቺ ጋር ትጠፋለች። ከዛ ምን ቀረኝ ማለት ነው? ሊም n ቴንድስ ቱ 7 14 ኢንቱ x ፕላስ 7 ከዛም በኋላ ምንድነው በኤክስ ቦታ ማስገባት ነው። 14 ኢንቱ በኤክስ ቦታ 7 ሲደመር 7 ከዛ ምን ይላል? 14 ሲባዛ 14 196 ይመጣልኛል ማለት ነው። ቼክ እናድርገው። 14 ሲባዛ 14 4 ጊዜ 4 16 አንድ አለኝ 5 4 1 ያ
196 ይመጣልኛል ማለት ነው። እናንተ ደግሞ እቺኛቷን ኤክሰርሳይዝ ሞክሩና ኮመንት ላይ ታስቀምጡልኛላችሁ ማለት ነው። እቺኛቷ ኤክስ ነች፣ እቺኛቷም ኤክስ ነች። ኤክስ አፕሮች ቱ 0 ነው። እቺኛቷ ኤክስ ስለሆነች ማለት ነው። ይሄ ምንድነው የምታደርጉት? አሁን ማቃለልም አትችሉም። እዚህ ጋርም ሳስገባ ዲፋይንድ ስለሚመጣባችሁ ራሽናላይዝ ነው የምታደርጉት ማለት ነው። እንዴት ነው የምታደርጉት? √5 ማይነስ ኤክስ ማይነስ √5 ኦቨር ኤክስ ታይምስ ትሉና √5 ማይነስ ኤክስ እቺ ሩት ውስጥ ያለችው ፕላስ √5 ኦቨር √5 ማይነስ ኤክስ ፕላስ √5 አድርጋችሁ ስታባዙት ይሄኛው ስኩዌር ያኛው ስኩዌር ይሆናል። በቀላሉ ማቃለል ትችላላችሁ ማለት ነው። ልክ ይሄኛውንም እንደዛው ነው የምታደርጉት። መልሱን ኮመንት ላይ አስቀምጡልኝ። አመሰግናለሁ።